እንግዲህ መጥምቁ ዮሐንስ በምድረ በዳ ንስሐ እየሰበከ እንደመጣ መጽሐፍ ቅዱስ ይነግረናል። ምድረ በዳ ለዓይን የሚታይ ነገር የሌለበት፣ ለጆሮ የሚሰማ ነገር የሌለበት ነው። ግን በምድረ በዳ ዮሐንስ የተባለ የእግዚአብሔር ወርቅ አለ፣ የእግዚአብሔር እንቁ አለ። በምድረ በዳ ሰዎች ሁሉ ሊሰሙት የሚገባ ለጥያቄዎቻቸው መልስ የሚሆን ስብራትን የሚጠግን ጭንቀትን የሚያርቅ የንስሐ ድምፅ በምድረ በዳ ይሰማ ነበር። ዮሐንስ በምድረ በዳ እያገለገለ እየሰበከ ነው የመጣው። ታዲያ የዮሐንስ እና የጌታችን የኢየሱስ ክርስቶስ ሕይወታቸው ተመሳሳይና ተከታታይም አገልግሎት ነበራቸው። የቅዱስ ዮሐንስ እና የጌታችን የኢየሱስ ክርስቶስ ሕይወታቸው በምንድን ነው የሚመሳሰለው ካልን፣ እንደ መግቢያ የመጀመሪያው በብስራት መልአክ መወለዳቸው ነው። ቅዱስ ገብርኤል ለዘካርያስና ለኤልሳቤጥ እንዲሁም ለእመቤታችን ለቅድስት ድንግል ማርያም ልጅ እንደሚወልዱ አስቀድሞ አብስሯቸዋል። በተለይ የዘካርያስንና የኤልሳቤጥን ታሪክ ስናነብ በኦሪት ዘፍጥረት ምዕራፍ 18 ላይ ያለ አንድ ታሪክ ትዝ ይለናል። የአብርሃምና የሳራ ታሪክ። አብርሃም አርጅቷል፣ ዘመን ጊዜ ተላልፎበታል። ሳራም እንደዚሁ ሙቀት ልምላሜ ተለይቷት መውለድ አትችልም ነበረ። እግዚአብሔር ግን ልክ እንደዚሁ የዛሬ ዓመት ልጅ ትወልዳላችሁ አላቸው። ምክንያቱም እግዚአብሔር ከሰው አቅምና ከሰው ችሎታ በላይ የሚሰራ አምላክ ስለሆነ፣ ወገኖች ከየት ታመጣዋለህ? እንዴት ትሰራዋለህ? አይባልም። ፈቃዱ ሁሉን የሚያደርግለት አምላክ ነው። ስሙ የተመሰገነ ይሁን። በእውነት ታዲያ የክርክራቸው ማብቂያ ምን ነበረ ስንል፣ ለእግዚአብሔር የሚሳነው ነገር የለም የሚል ቃል ነው። አዎ የክርክር ሁሉ ማብቂያ፣ የእምነት ሁሉ መጨረሻ ምንድን ነው ካለን፣ ለእግዚአብሔር የሚሳነው ነገር የለም ብሎ መቀበል ነው። መቀበል ታዲያ ለምንድን ነው እግዚአብሔር ለአብርሃምና ለሳራ አስቀድሞ ልጅ እንዲሆን እንደሚወልዱ የነገራቸው? ለዘካርያስና ለኤልሳቤጥስ ለምንድን ነው አስቀድሞ ልጅ እንደሚወልዱ የነገራቸው? እመቤታችን ቅድስት ድንግል ማርያምም መድህንን እንደምትወልድ አስቀድሞ ለምንድን ነው የነገራት ካልን፣ የምንጨብጠውን ነገር አስቀድሞ ልናምነው ስለሚገባ ነው። እግዚአብሔር ያመነውን ነገር ነው የሚያስጨብጠን የሚያስይዘን። ስለዚህ እጆቻቸው አስቀድሞ ልጅን ከመታቀፋቸው በፊት በእምነት ሕሊናቸው ልጅን እንዲታቀፍ አስቀድሞ ነገራቸው። ይሄ ብቻ አይደለም፣ ለታላቅ ጸጋ እያዘጋጃቸው ነበረ። መቼም ድንገት የሆነ ነገር አይደለም፣ ክፉ መልካሙም እኮ ያስደነግጣል። ስለዚህ እግዚአብሔር ለታላቅ ተልእኮ፣ ለታላቅ ጸጋ እያዘጋጃቸው መሆኑን ለማሳወቅ አስቀድሞ ሲያበስራቸው እናያለን። ስለዚህ የቅዱስ ዮሐንስና የክርስቶስ ሕይወታቸው በብስራተ መልአክ ወይም ደግሞ በአብሳሪ መልአክ ስለተወለዱ ተመሳሳይ ነው። ይህ ብቻ አይደለም፣ በሁለቱም ልደቱ ውስጥ የእግዚአብሔር መቻል ብቻ ነው የተገለጠው። ቅድም ብያችኋለሁ፣ ዘካርያስና ኤልሳቤጥ አርጅተው ነበረ። ዘካርያስ ሥጋው ደክሟል፣ ኤልሳቤጥ ማኅፀኗ ሙቷል፣ መውለድ አይችሉም ነበረ። ዘካርያስና ኤልሳቤጥ ከተጋቡ ከጥቂት ዓመታት በኋላ ልጅ እንደማይወልዱ ተረድተዋል። ስለዚህ የሁል ጊዜ የጸሎታቸው ርዕስ ልጅ ነበረ። እግዚአብሔር ሆይ እባክህ ልጅ ስጠን የሚል ጸሎት ነበራቸው። ታዲያ እግዚአብሔር ጸሎታቸውን አልከለከላቸው። በስተርጅናም ቢሆን ጸሎታቸውን ሲመልስላቸው እናያለን። አው እግዚአብሔር የሺህ ዘመናትን እንኳን ጸሎት ሳይቀር የሚመልስ እኮ አምላክ ነው። መድኃኔዓለም በመስቀል ላይ መሰቀሉ፣ ደሙን አፍሶ መልኩን አርግፎ ዓለምን ማዳኑ፣ ይሄ እኮ የአዳምና የሔዋን
የጸሎታቸው መልስ ነው ወገኖች። ስለዚህ የ5500 ዘመንን እንኳን ጸሎት እግዚአብሔር ሲመልስ እናየዋለን። ሙሴም በአገልግሎቱ መጨረሻ ጌታ ሆይ እባክህ ክብርህን አሳየኝና ይበቃኛል ብሎት ነበረ። እግዚአብሔርም ፊቴን አይቶ የሚድን የለም፣ ግን በኋላ ዘመን በአለቱ ላይ በተራራው ላይ ታየኛለህ አለው። ስለዚህ ከ1500 ዘመን በኋላ መድኃኔዓለም ኢየሱስ ክርስቶስ ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከመቃብር አስነስቶ የናፈቀውን የጸለየበትን ክብሩን አሳይቶታል ወገኖች። መጻጉዕንም ብናይ መጻጉዕ 38 ዓመት ሙሉ ባለጋ ቁራኛ በደዌ ዳኛ ተይዞ ብዙ የመዳን ዕድል ያመለጠው ሰው ነበረ። ለ38 ዓመት የጸለየው ጸሎት አለ፣ ጌታ ሆይ እባክህ መቼ ነው ካልጋዬ የምታስነሳኝ የሚል ነበር። መድኃኔዓለም የ38 ዓመት ጸሎትን ሲመልስም እናየዋለን። ስለዚህ አይረሳም ወገኖች። እኛ ጸሎታችንን ልንረሳው እንችላለን፣ እግዚአብሔር ግን አይረሳም። አሁን የምንበላው በረከት ካለ ምናልባት ከዚህ በፊት የጸለይንበትን በረከት ነው ወገኖች። እግዚአብሔር የቆየን የከረመን ወይን የሚያጠጣ አምላክ ነው፣ ስሙ የተመሰገነ ይሁን። እናቶቻችን ለዛ ነው ሲጸልዩ ከሰማችሁ መድኃኔዓለም በየትኛው ጆሮ ሆነው ጸሎቴን ያፈሰስከው ይላሉ። የአንተ ጆሮዎች ልመናን አያፈሱም፣ የአንተ ጆሮዎች ጸሎትን አያፈሱም ማለታቸው ነው ወገኖች። አዎ የእግዚአብሔር ጆሮዎች ጸሎትን የሚያፈሱ አይደለም። ስለዚህ ከብዙ ዓመት በኋላ እግዚአብሔር የዘካርያስንና የኤልሳቤጥን ጸሎት ሰምቶ መካንነት ተሽሮ ልጅ አለመውለድ ተሽሮ በመወለዱ ብዙዎች ደስ ይሰኛሉ የተባለለትን ቅዱስ ዮሐንስን ለመውለድ በቁ። ይሄ የማን ችሎታ ነው? የማን ታምር ነው? የእግዚአብሔር ታምር ነው ወገኖች። ወደ ድንግል ማርያምም ስንመጣ ድንግል ማርያም እንደ ዘካርያስና እንደ ኤልሳቤጥ ምንም እንኳን ዘመን ባይተላለፍባት እርጅና ባይጫናትም፣ ግን እንበለ ዘርአ ብእሲ ያለ ወንድ ዘር ከመንፈስ ቅዱስ ጸንሳ ተገኝታለች። በድንግልና ጸንሳ በድንግልና ወልዳለች። ይሄ የማን ታምር ነው ወገኖች? የእግዚአብሔር ታምር ነው። ለማንም የማይሰጥ የማይደገም ታምር ነው ወገኖች፣ የማይደገም ጸጋ። አንዳንድ ጊዜ ትሰማላችሁ፣ በድንግል ማርያም ዙሪያ ክርክር ትሰማላችሁ። ታማልዳለች አታማልድም? እኛም ይሄንን ነገር እንደ ለማስረዳት ልባችን ሁሉ ወለቀ ወገኖች። ግን ድንግል ማርያም ትልቁ ጸጋዋ ምን ይመስላችኋል? ማማለድ ነው? አጋንንትን ከሰዎች ማራቅ፣ በሽተኞችን መፈወስ ነው? የትኛው ነው ትልቁ ጸጋዋ ካልን እግዚአብሔርን መውለድ ነው ወገኖች። ከመካከላችን አባቱን የሚወልድ ማን ነው? ወላጁን የወለደ ማን ነው? ድንግል ማርያም ግን አባቷን ወለደችው። እዛ ነው ቄርሎስ ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ፣ የፈጠረውንም ሥጋ ተዋሃደ ያለው ወገኖች። ይህንን ትልቅ ታምር ለድንግል ማርያም እግዚአብሔር ሲያደርግ ሲሰራ ታያላችሁ። ስለዚህ በዮሐንስና በክርስቶስ ልደቱ ውስጥ የእግዚአብሔር መቻል የታየበት ልደት እንደሆነ እንመለከታለን። ይህ ብቻ አይደለም፣ ዮሐንስም ሆነ ጌታችን ኢየሱስ ክርስቶስ ከዚህ ዓለም ጋር ጉዳይ አልነበራቸው። ዮሐንስ በበረሃ መናኝ ነው፣ ጌታችን ኢየሱስ ክርስቶስም የከተማ መናኝ ነበር። ሁለቱም አንድም ቀን ለራሳቸው ጥቅም ያደረጉት ነገር የለም። ከዓለም ክብርን አልፈለጉም፣ ከሰው ውዳሴን አልፈለጉም። ግን እውነትን ከእልፍኝ ወደ አደባባይ ሲያወጡ እናያለን። ሳያደላድሉ ሳያለባብሱ የግንባር ሥጋ ሆነው እውነትን ሲገልጹ እናያለን። ሁለቱም መናኞች ነበሩ። መቼም ቤት እንዲኖረው የማይፈልግ ማንም የለም። በተለይ በአሁን ጊዜ ቤት ከሌለ ዜጋ አይደለህም እስኪባል ድረስ ሰው ሁሉ ቤት ለማግኘት ሲሯሯጥ እናያለን። ዮሐንስ ግን ቤቱ በበረሃ ነበር።
ኢታችን ኢየሱስ ክርስቶስም ከዚህ ዓለም ምንም እንዳልወሰደ በድህነቱ ቆርቶ ሲናገር ለሰማይ ወፎች መሳፈሪያ ለቀበሮችም ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም ብሏል ወገኖች። ክርስቶስ በዚህ ምድር ላይ እንድንፈጽመው ትቶልን ከሄደው ምሳሌ አንዱ የመናኝነት ሕይወት ነው። የመናኝ ሕይወት ከከተማ ሳይሆን በልብ መመነን። እግዚአብሔር ሲጠራን አቤት፣ ሲልከን ወዴት የሚል የመናኝ ሕይወት፣ ትጥቁ አጠር ያለ የመናኝ ሕይወት፣ ለምንና ለማን እንደሚኖር የሚያውቅ የመናኝ ሕይወት፣ የማያለባብስ የማይቀባባ የሰው ፊት አይቶ ሳያዳላ የሚናገር የመናኝ ሕይወት፣ የዓለም ብልጭልጭ የዓለም ከንቱ ነገር የማያስደነግጠው፣ ይልቁኑ ዓለም ከኋላዬ መስቀል ከፊቴ ክርስቶስ ከፊቴ የሚል የመናኝ ሕይወት ጌታችን ኢየሱስ ክርስቶስ ምሳሌ ሆኖ ሰርቶ አሳይቶናል ወገኖች። ኑሮበት አሳይቶናል። ክርስትና ማለት ባጭሩ ከዚህ በፊት ነግሬያቸዋለሁ። ክርስትና ማለት ክርስቶስን መስሎ መኖር ነው። እሱ ባለፈበት ማለፍ ነው። እሱ የረገጠውን አስተካክሎ መርገጥ ነው። እሱ የተናገረውን ደግሞ መናገር፣ እርሱ በጻፈው ላይ ደርቦ መጻፍ፣ ይኸው ነው ክርስትና ወገኖች። ከፍ ብሎ የሚታየን አብነታችን፣ ምሳሌያችን፣ ሰንደቅ ዓላማችን መድኃኔዓለም ክርስቶስ ነው። የክርስቲያን ትልቁ የሕይወትን መመሪያ ጌታችን ኢየሱስ ክርስቶስ በእኔ ቦታ ቢሆን ምንድን ነው የሚያደርገው የሚለው ነው ወገኖች። በድሃ ፊት ቢቆም ክርስቶስ ምንድን ነው የሚያደርገው? ባዘነ ሰው ፊት ቢቆም ክርስቶስ ምንድን ነው የሚያደርገው? እሱ የሚያደርገውን እኛ ማድረግ ከቻለን በእውነትም ክርስቲያኖች ነን ማለት ነው። ስለዚህ ዮሐንስና ክርስቶስ ከዚህ ዓለም በእውነት ምንም አልፈለጉም፣ ክብርን አልፈለጉም። ዮሐንስ ከክርስቶስ ልደት ቢያንስ 6 ወር ቀደም ብሎ ነው የተወለደው። ዮሐንስ የብሉይ ኪዳን መጨረሻ ነው። እግዚአብሔር ብሉይ ኪዳንን ሲመሰርት የብሉይ ኪዳን ድንበር ያደረገው ዮሐንስን ነው። ስለዚህ ለብሉይ ኪዳን ማክተሚያ፣ ለሐዲስ ኪዳን ደግሞ መጀመሪያ ሆኖ እናየዋለን። የቅዱስ ዮሐንስ አገልግሎት ልክ እንደ ድልድይ ነበረ። ድልድይ ካያችሁ በጣም የሚያደክም ነው። በብዙ ብር በብዙ ዋጋ የሚሰራ ነው። በዛ ላይ ድልድይ ከባድ የሆኑ ነገሮችን የሚሸከም ነው። 2 ገደሎችን የሚተያዩ የሚፋጠጡ ግን መገናኘት የማይችሉ ካልመጣ አልመጣም የሚሉ የሚመስሉ 2ቱን ገደሎች አንድ የሚያደርግ 2 አገሮችን አንድ የሚያደርግ ተራርቀው ተለያይተው የነበሩ ከተማዎችን የሚያቀራርብ ነው ድልድይ። ዮሐንስም አገልግሎቱ ልክ እንደ ድልድይ ነው። 2ቱን ኪዳናት 2ቱን ትውልድ 2ቱን ዘመናት ያገናኘ ነው። ስለዚህ የቅዱስ ዮሐንስ አገልግሎት ከባድ ነበረ ማለት ነው ወገኖች። ቅዱስ ዮሐንስ በአገልግሎቱ ሁሉ ስለ ክርስቶስ ነው የሰበከው። ማለቂያ ስለሌለው ሁልጊዜ ማለዳ ማለዳ አዲስ ስለሆነው የሕይወት ምንጭ ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ሲመሰክር የነበረው። ከሚደንቀው ምስክርም አንዱ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተጽፎልናል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮለታል። አዎ የዓለም ኃጢአት እንዲወገድ ብዙ የእንስሳት ደም ፈሶ ነበረ። የበግ፣ የፍየል፣ የዋኖስ ብዙ ደም ፈሶ ነበረ። ግን እነዚህ ኃጢአትን ሊያስወግዱ ይቅርና እንደውም ኃጢአትን የሚያዳፍኑ ነበሩ። ስለዚህ እግዚአብሔር የራሱን በግ ላከ፣ ልጁን ላከ። ዮሐንስ እንዲህ እያለ አያችሁ ይመሰክር ነበር። ታዲያ ጌታችን ኢየሱስ ክርስቶስም መልሶ ስለ ዮሐንስ መስክሯል እኮ አያችሁ። እኛ ዝም ብለን ስለ እግዚአብሔር ስንመሰክር እግዚአብሔር ደግሞ አንድ ቀን ስለ እኛ ይመሰክርልናል። በሰው ፊት የሚመሰክርልኝ በአባቴ መላእክት ፊት እመሰክርለታለሁ።
በሰው ፊት የሚክደኝ በአባቴና በመላእክቱ ፊት ምን አድርጓል? እክደዋለሁ ብሏል እኮ። ስለዚህ ወገኖች መስክሩ፣ እግዚአብሔር ስላደረገላችሁ ስለዋለላችሁ ውለታ መስክሩ። ወገኖች ብዙ ረድቶናል፣ አግዞናል። ከልደታችን እስከዚህ ዕድሜ ድረስ እግዚአብሔር ስንት ጊዜ ጸሎታችንን ሰማ፣ ስንት ጊዜ ልመናችንን አደመጠ። ከመኪና አደጋ የተረፈ የለም፣ ከጥይት ያመለጠ የለም። እግዚአብሔር ስንት ጊዜ መኝታችንን እንደ አስታማሚ ያነጠፈ። ወገኖች አዎ፣ እንዲህ ያደረገው ጌታ ከእኛ የምስጋናና የምስክርነት ዕዳ አስቀምጦብናል። ስለዚህ ጌታችን ኢየሱስ ክርስቶስ መልሶ ስለ ዮሐንስ ሲመሰክር እናየዋለን። በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። በመንግሥተ ሰማያት ከሁሉ የሚያንሰው የተባሉ ማን ነው? በምድር የተገፋው፣ በምድር ስፍራና ወንበር ያልተለቀቀለት፣ ስለ ሰው ልጆች ድህነት በመስቀል ላይ ደሙን ያፈሰሰው፣ መከራ የተቀበለው መድኃኔዓለም ኢየሱስ ክርስቶስ ነው። እሱ ይበልጠዋል። ዮሐንስ ግን ምንድን ነው? ዮሐንስ ትልቅ ነው፣ ትልቅ ነው። ሰው ስለ ራሱ ትልቅነት ስለ ተናገረ ብቻ ትልቅ አይደለም። ሰው ትልቅ ነኝ ብሎ ቢያስብም ትልቅ አይደለም። ሰው ስለ ትልቅነት ቢጋደልም ትልቅ አይደለም። ወገኖች ዛሬ መቼም ትሰማላችሁ፣ ትልቁ ሁን ካለበለዚያ ዋጋ የለህም፣ አንደኛ ሁን ካለበለዚያ ዋጋ የለህም፣ አሸናፊ ሁን ካለበለዚያ ዋጋ የለህም ይባላል። ስለዚህ ሰዎች ትልቅ ለመሆን ጊዜያቸውን፣ ገንዘባቸውን፣ ማንነታቸውን እንኳን ሳይቀር ሲመድቡ ሲገብሩ ታያላችሁ። ሰው ግን በራሱ ትልቅ መሆን አይችልም። ትልቅ የምንሆነው ትልቁ እግዚአብሔር ትልቅ ናችሁ ሲለን ብቻ ነው። ወገኖች ዮሐንስን ካየን በዓለም መስፈርት የትልቅነትን ሚዛን የሚደፋ አይደለም። ዮሐንስ ግን በእግዚአብሔር ትልቅ ነው። የዓለምን ሚዛን እንደው በተወሰነ ደረጃ ለማየት ብንሞክር በዓለም መስፈርት አንድ ሰው ትልቅ የሚባለው የመጀመሪያው ቤት ሲኖረው ነው። ሰውየውን ሳናውቀው ሳንመለከተው ቤቱን ብቻ አይተን ይህ ቤት የትልቅ ሰው ቤት ነው እንላለን አደለ? ለምን ስንል ቤት የትልቅነት መለኪያ ስለሆነ። ሁለተኛው ደግሞ ምግብ ነው። ምግብ ለቁመተ ሥጋ ነው የሚያገለግለው። ግን አንዳንድ ጊዜ ምግብ ካዘገጃጀቱ ካቀራረቡ የተነሳ የትልቅነት ሚዛን ሆኖ እናየዋለን። እንደውም አንድ ህንድ ውስጥ የሚባል ነገር አለ። የሀብታምንና የድሃን የኑሮ ልዩነት ለመናገር አንድ የሚባል ነገር አለ። አንድ ድሃ በቀን አንድ ዳቦ ለመብላት ቢያንስ አንድን ሰውን መሸከም አለበት ይላሉ። በአንጻሩ ደግሞ ባለጸጋው በተወለደበት አገር ምሳውን ለመብላት ተጸይፎ እንግሊዝ አገር ድረስ ደውሎ ምሳ አዞ አውሮፕላኑን አስነስቶ ይሄዳል ይባላል። በሀገራችንም ከአስር ብር ጀምሮ እስከ 10,000 ብር ድረስ ምግብ ሲሸጥ እናያለን። ወገኖች ምግብ የፈለገ እንደው ውድ ቢሆንም ግን ከጉሮሮ ካለፈ በኋላ ምግብ ክብር የለውም። ወገኖች የምግብ ክብሩ እስከ ጉሮሮ ነው። ለዛ ነው አባቶቻችን ምግብን ሬሳ ይሉታል። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ ብቻ ምግብ የትልቅነት ሚዛን ሆኖ እናየዋለን። ይሄ ብቻ አይደለም፣ ልብስም የዓለም የትልቅነት መመዘኛ ነው። ፕሮቶኮሉን ያልጠበቀ ሰው የማይገባባቸው እኮ ቦታዎች አሉ። በሀገራችንም ሲተች ኖር ለልብሱ ይባላል። ኖር ለሰውየው ሳይሆን እጅ መንሳት ለሰውየው ሳይሆን ለልብሱ ሲባል እንሰማለን። አለቃ ገብረሐና አንድ ያደረጉት ነገር አለ ልንገራችሁ። ድግስ ይጠሩና ወደዛ ድግስ ተርታ ልብስ ለብሰው ይሄዳሉ። በበር ላይ ጠባቂው አላስገባ ይላቸዋል። ቢሉት ቢለምኑት አላስገባ ይላቸዋል። እሳቸውም ከለበሱት ልብስ አንጻር እንደተከለከሉ ገብቷቸው
ወደ ቤታቸው ሄደው ንጹህ ልብስ ነጭ ልብስ ለብሰው ወደ ድግሱ ይመጣሉ። ያ መጀመሪያ የከለከላቸው ሰው አስገባቸው። ታዲያ ድግሱ ውስጥ ከገቡ በኋላ ምንድነው ያደረጉት? የቀረበላቸውን ጀራውን፣ ወጡን፣ ጠላውን ልብሳቸው ላይ መድፋት ጀመሩ። እንዲህ አለቃ ምን እያደረጉ ነው ብለው ሲጠይቋቸው የተጠራሁት እኔ ሳልሆን ልብሱ ነው ብለው መለሱ። ስለዚህ በሰው ዓለም ልብስ የትልቅነት መለኪያ። ይሄ ብቻ አይደለም፣ የንግግር ችሎታ የትልቅነት መመዘኛ ነው። ዛሬ ዓለምን እየመሩ ያሉ ሰዎች ቅኖች ሳይሆኑ መልካሞች፣ እግዚአብሔርን የሚፈሩ ሳይሆኑ አፈኞች ነው ዓለምን እየመሩ ያሉት። ለምን ስንል የንግግር ችሎታ የትልቅነት መለኪያ ስለሆነ። በተለይ ዓለማችን ዲፕሎማሲ ወደሚባል ሕጋዊ ውሸት እየገባች ነው። ዲፕሎማሲ እውነቱን እውነት፣ ሐሰቱን ሐሰት የማይል ሁሉም ነገር ትክክል ነው ብሎ የሚፈርድ ነው። የሰው ልጅ ግን እውነቱን እውነት ማለት ካልቻለ፣ ሐሰቱን ሐሰት ማለት ካልቻለ ሰው አይደለም። ጨለማውን ብርሃን፣ ብርሃኑን ጨለማ የምንል ከሆነ ከሰውነት ተራ ወጥተናል ማለት ነው ወገኖች። ብቻ በዓለም ላይ የንግግር ችሎታ የትልቅነት መስፈርት ሆኖ እናየዋለን። ወደ ዮሐንስ ስንመጣ ቅዱስ ዮሐንስ አራቱንም አያሟላም። ቤት ካላችሁ ቤት የለውም፣ ቤቱ በረሃ ነበረ። ምግብ ካላችሁ ዮሐንስ ምግቡ የበረሃ አንበጣና ማር ነበረ። ልብስ ካላችሁ ዮሐንስ ልብሱ የግመል ጠጉርና እንዲሁም ጠፈር ይታጠቅ ነበረ። የንግግር ችሎታ ካላችሁ ዮሐንስ እናንተ የእፉኝት ልጆች ሊመጣ ካለው ከእግዚአብሔር ቁጣ እንድታመልጡ ማን ነገራችሁ እያለ በግልጽ የሚናገር በግልጽ የሚገስጽ ሰው ነበረ ዮሐንስ። በዓለም ሚዛን ዮሐንስ የትልቅነትን መስፈርት አያሟላ። በእግዚአብሔር ሚዛን ግን ዮሐንስ ምንድን ነው? ትልቅ ነው፣ ትልቅ ነው። እግዚአብሔር ስሙ የተመሰገነ። እስቲ ወደ አነበብነው ክፍል እንግባ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1ን ስናነብ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ይላል። የሚገርማችሁ የጌታችን የኢየሱስ ክርስቶስ የመጀመሪያው አገልግሎትና የዮሐንስ የመጀመሪያው አገልግሎት አንድ አይነት ነበረ። ሁለቱም መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ ነበረ። ስለ ንስሐ፣ ስለ ይቅርታ እየሰበኩ የመጡት ወገኖቼ፣ እግዚአብሔር ለእኛ ለኃጢአተኞች ከሰጠን ትልቁ ዕድል አንዱ ንስሐ ነው። ንስሐ አዲስ ሕይወት መጀመር ነው። ንስሐ ፍላጎታችንን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መተካት ነው። ንስሐ አዲስ የሕይወት ምዕራፍ መጀመር ነው። ንስሐ በጸጸት በቁጭት በሐዘን እንድንቀመጥ ባደረገን፣ ድሪቶ እንድንለብስ በጨለማ ውስጥ እንድንቀመጥ ባደረገን ኃጢአት ላይ መወሰን መጨከን ንስሐ ይባላል ወገኖች። ንስሐ በብዙ ነገር የበደልነውን እግዚአብሔርን መካስ፣ 30 60 100 ያማረ ፍሬ ማፍራት፣ ይሄ ንስሐ ይባላል። ወደ ቃሉ መመለስ፣ ወደ እግዚአብሔር መመለስ ንስሐ ይባላል። በመመለስና በማረፍ ትድናላችሁ ይላል እኮ የእግዚአብሔር ቃል። በመመላለስ አይልም። በመመለስ በምን እንመለስ? በንስሐ በመመለስ በእግዚአብሔር ቃል እውቀት በመመለስ በውሳኔ በመመለስ ትድናላችሁ ነው የሚለው ወገኖች። ሁለቱም ስለ ንስሐ ይሰብኩ ነበር። እንግዲህ በነቢዩ በኢሳይያስ እንደተነገረው የቅዱስ ዮሐንስ ትልቁ አገልግሎት መንገድ መጥረግ ነበረ። መንገድ ጠራጊ ነው። ለብዙ ትላልቅ ራዕዮች መንገድ ጠራጊ የሆኑ ሰዎች ትልቅ አስተዋጽኦ አላቸው።
መንገድ ጠራጊዎች ምናልባት የመጨረሻውን ስኬት ላያዩ ይችላሉ። ግን ያለነሱ ምንም ስራ ይጀመርም ወገኖች። አሁን ጥሩ የምናገለግል ከሆነ፣ በተመቻቸ ሁኔታ አገልግሎት የምንሰጥ ከሆነ ከኛ በፊት መንገድ የጠረጉ ሰዎች አሉ ማለት ነው። ብዙ ዋጋ የከፈሉ እስከ ደም ጠብታ እስከ መጨረሻው ህቅታ ድረስ ታምነው ብዙ ዋጋ የከፈሉ መንገድ ጠራጊዎች አሉ ማለት ነው። ዛሬ ላይ በቀላሉ የእውነትን ቃል መረዳት ከቻልን ወገኖች ዋጋ የከፈሉ ሰዎች አሉ ማለት ነው። አዎ መንገድ ጠራጊዎች ለትላልቅ ራእይ ያስፈልጋሉ። ዮሐንስ የክርስቶስን መንገድ ይጠርግ ነበር። በጥንቱ ጊዜ በተለይ ነገስታት ሲያልፉ አስቀድሞ የሚላኩት መንገድ ጠራጊዎች ናቸው። እነዚህ የተላኩ ሰዎች አራት ነገር ያደርጋሉ። የመጀመሪያው ዱሩን ይመነጥራሉ። ሁለተኛው ኮረብታውን ተራራውን ዝቅ ያደርጋሉ። ሶስተኛው ሸለቆውን ይሞላሉ። አራተኛው ደግሞ ሻካራውን ያለሰልሱ ነበር። ከዛ በኋላ ነው ነገስታቱ የሚያልፉት። መንገድ ጠራጊ ካልቀደመ ነገስታት አይንቀሳቀሱም ነበር። እንኳን በጥንቱ ዓለም በዘመናዊው ዓለም እንኳን መሪዎች አስቀድመው መንገድን የሚጠርጉ ሰዎችን ይልካሉ። የደህንነት ሹሞች አስቀድሞ በጎዳና ላይ ይሰማራሉ። መንገዱ አደጋ አለው ወይስ የለውም ብለው ካጣሩ በኋላ መንገዱን ከጠረጉ በኋላ መሪዎች ሲያልፉ እናያለን ወገኖች። ዮሐንስም የክርስቶስን መንገድ ይጠርግ ነበር። ክርስቶስ ግን የሚያልፈው በአውራ ጎዳና ሳይሆን በሰዎች ልብ ነው። ስለዚህ የሰዎችን ልብ በደንብ አድርጎ ከነዚህ ከአራቱ ነገሮች ዮሐንስ ያጸዳ ይጠርግ ነበረ። እስኪ የሰራውን እነዚህን አራቱን ነገሮች ለማየት እንሞክር። የመጀመሪያው ቅዱስ ዮሐንስ ዱሩን ይመነጥር ነበረ። ይሄ በሰው ልብ ውስጥ ያለው ዱር የተባለው ነገር ምንድን ነው ካልን ውስብስብነት ነው፣ የቀደመው አስተሳሰብ ነው። ይሄ ተፈጥሮዬ ነው የምንለው ነገር፣ አትንኩኝ፣ ተፈጥሮዬ ነው፣ ይህንን ማድረግ አልችልም። ለምን? ተፈጥሮዬ ነው። ሰው በበዛበት መካከል ማምለክ አልችልም። ለምን? ተፈጥሮዬ ነው የምንለው ነገር አለ ወገኖች። ይሄ ዱር ይባላል። ክርስቶስ በእንዲህ አይነት ልብ ውስጥ ለማለፍ ይቸግረዋል ወገኖች። እግዚአብሔር ወደ ቤቱ የጠራን ተፈጥሮዬ ነው ብለን የምንመጻደቅበትን ሐሳብ ለማጽደቅ እንዳይመስላችሁ። እግዚአብሔር የጠራን ሌላ ሰው ሊያደርገን ነው፣ ሊቀይረን ነው፣ ደና አድርጎ ሊሰራን ነው። እግዚአብሔር የመረጠው ሰው፣ እግዚአብሔር የሚወደው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው አድርጎ ሊሰራን ነው እግዚአብሔር የጠራን ወገኖች። ይሄ ብቻ አይደለም፣ ዱር የተባለው ከእግዚአብሔር ቃል በላይ የምናየው ወጋችን ነው። መቼም ታስታውሳላችሁ፣ ፈሪሳውያን በወጋቸው በጣም ይመኩ ነበረ። እግዚአብሔርን ማስደሰት የምንችለው ሕጉን ብቻ በመጠበቅ አይደለም፣ ስለዚህ ብለው አንዳንድ ወጎችን በመጨመር የታወቁ ናቸው። ከወጋቸውም አንዱ ምንድን ነው? ሰው እጁን ሳይታጠብ ከበላ ይረክሳል፣ ኃጢአት ይሠራል ብለው ያምኑ ነበረ። ለዛ ነው ጌታችን የሰው ልጅ ወደ አፉ የሚገባው ሳይሆን ከአፉ የሚወጣው ነው የሚያረክሰው ብሎ የተናገራቸው። ከአፉ የሚወጣው የዝሙት ቋንቋ፣ ከአፉ የሚወጣው ስድብ፣ ሐሜት፣ ጥላቻ፣ የዘረኝነት ቋንቋ እሱ ነው የሚያረክሰው ብሎ ወጋቸውን ሲወቅስ እናያለን። ይህንን ነው ቅዱስ ዮሐንስ ሲጠርግ የምናየው። ይሄ ብቻ አይደለም፣ ጉብታውን ይንድ ነበረ፣ ተራራውን ይንድ ነበረ። ቅዱስ ዮሐንስ ጉብታው ምንድነው ካልን ትዕቢት ነው። ራሳችንን ከፍ አድርገን ራሳችንን አልቀን ሌላውን አሳንሰን የምንናገርበት ሕይወት እሱ የተራራ ሕይወት ነው፣ የትዕቢት ሕይወት ነው ወገኖቼ። እግዚአብሔር ከሚጠላው ነገር አንዱ ምንድነው ካላችሁ ትዕቢት ነው። ትዕቢት ለምንድነው ዛሬ የዓለም ሰዎች ወደ ቤተ ክርስቲያን መምጣት የከበዳቸው? ስልጣን አለኝ የሚሉ ዝና ሀብት አለኝ የሚሉ ሰዎች በእግዚአብሔር ቤት መገኘት ከባድም የሆነባቸው ለምን ይመስላችኋል?
በመንፈስ ደሃ መሆን ስላቃታቸው ነው። በመንፈስ ድሆች ሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ብሏል እኮ ጌታ። ሀብት እያላቸው ሀብትማ እግዚአብሔር የባህሪ ገንዘቡ ነው፣ ለእኔ የሚስማማው ድህነት ነው። እውቀት እያላቸው እውቀትማ የእግዚአብሔር የባህሪ ገንዘቡ ነው፣ ለእኔ የሚስማማው አላዋቂነት ነው፣ ድንቁርና ነው ብለው በትህትና ስብር ባለመንፈስ መምጣት ስላቃታቸው ነው እንጂ መድኃኔዓለምማ ለሁሉም እኮ ነው የሞተው። ለሁሉ እንዲበቃ ሆኖ ክርስቶስ በመስቀል ላይ ተሰቅሏል። ወገኖች፣ እግዚአብሔር ትዕቢትን ይጠላል። ብዙ ቅዱሳን የተመረጡበት ምክንያት ትህትና ነው። ትህትናን ገንዘብ እንድናደርግ መድኃኔዓለም ይርዳል። ስለዚህ ይህንን ትዕቢት ይንድ ነበረ። ይሄ ብቻ አይደለም፣ ሸለቆም መሙላት አለበት እያለ የልባችንን ሸለቆ ቅዱስ ዮሐንስ ሲሞላ እናየዋለን። ሸለቆ ምንድነው ካለን አልችልም ባይነት ነው። ይህ አጉል ትህትና የሚባል ነገር አለ። ለምንድነው ወደ እግዚአብሔር ቤት የማትመጣው ሲባሉ አንዳንድ ሰዎች አይ እኔ በጣም ኃጢአተኛ ስለሆንኩ በቤቱ መገኘት አይገባኝም ብለው በዛው የሚሄዱ ይወስክ ኃጢአት በዲበ ኃጢአት ይባላል። በኃጢአት ላይ ኃጢአት የሚሰሩ ብዙ ሰዎች አሉ ወገኖች። የትህትና ግን ትርጉሙ ምንድን ነው? ትህትና ማለት የበታችነት ስሜት አይደለም። ትህትና ማለት ለመጀመርም መፍራት አይደለም። ትህትና ማለት መቅለስ ለስም አይደለም። ትህትና ማለት ችሎ ላስቻለን፣ ሰርቶ ላሰራን፣ አይቶ ላሳየን አምላክ ምስጋና መስጠት ነው። ትህትና ማለት ራስን በልኩ በመጠኑ ማየት ነው ወገኖች። ትህትና የአንገት መሰበር አይደለም። ትህትና የወገብ መሰበር የጉልበት መሰበርም አይደለም። ይሄ ምናልባት መገለጫው ሊሆን ይችላል። የትህትና ግን ማረጋገጫው ምንድነው ካልን ትህትና የልብ ነው። እኔ የዋህ በልቤም ትሁት ነኝ ብሏል ክርስቶስ። ወገኖች ከልባችን ትሁት ከሆነን ራሳችንን በልኩ በመጠኑ ማየት ከቻለን ማንነታችንን ለእግዚአብሔር ለማስረዳት አንጨነቅም። እሱ ያውቀናል። እግዚአብሔር እኮ የሚለን ሥጋችሁን ስጡኝ መንፈሴን ልሙላባችሁና ልጠቀምባችሁ ነው የሚለን። ግን እንደማያቀን ራሳችንን ለማስረዳት እንሞክራለን ወገኖች። እግዚአብሔር ከዚህ ያርቀን። በእውነት ሸለቆ የተባለው ይሄ ነው። ይህ ብቻ አይደለም፣ ሸካራውንም ቅዱስ ዮሐንስ ያለሰልስ ነበረ። ሸካራው ምንድን ነው ካልን የማይመቸው መንገድ፣ ይሄ የማጉረምረም ሕይወት ነው። ሁሉን ነገር በክፉ መተርጎም፣ ያለንን የተደረገልን ነገር በዜሮ ማባዛት። መቼም አንድ ሺህም አንድ ሚሊዮንም በዜሮ ከተባዛ ያው ዜሮ ነው። ስንት በጎ ነገሮች ተደርገውልን ወገኖች፣ እንደ ድመት እኮ እየበላን የምናጉረመርማለን። ከዚህ በፊትም ብዙ ጊዜ ብያቸዋለሁ፣ ሺህ ዓመት ቢሰጠን ሺህ ነገር ቢደረግልን የሚደረግልን ነገር ከተደረገልን ነገር አይበልጥም። የተደረገልን ነገር ምንድን ነው? በመልኩ በምሳሌው ሰው ሆኖ መፈጠር ነው ወገኖች። ትልቅ እኮ እድል ነው። እንስሳም ሆኖ እኮ መፈጠር አለ። በግና ላም ሆኖ መፈጠርም እኮ አለ። እግዚአብሔር ግን ሰው አድርጎ ስለፈጠረን ይሄ ዘመናት የምስጋናችን ርዕስ ነው ወገኖች። ይሄ ብቻ አይደለም፣ ክርስቶስ በመስቀል ላይ ደሙን አፍሶ ደሙን ጠብ አድርጎ የማይሆኑትን ሁሉ ሆኖ በመስቀል ላይ እንደ መጋረጃ ተሰቅሎ አድኖናል ወገኖች። መድኃኔዓለም አዳነን በማይሻር ቃሉ የምንለው እኮ ለዛ ነው። ይህም የዘመናት የምስጋናችን ርዕስ ነው ወገኖች። ስለዚህ አመስግኑ። ለማመስገን ምናልባት የተሟላ ነገር ላይኖራችሁ ይችላል። በብዙ ፈተናና መከራ ውስጥ ልትሆኑ ትችላላችሁ። ግን አመስግኑ፣ አመስግኑ። የምታመልኩት አምላክ ሥራ ትክክል ነው ስትሉት ደስ ይለዋል። የዘገየኸው ትክክል ነው፣ የከለከልከኝ ነገር ትክክል ነው ስትሉት እግዚአብሔር ደስ ይለዋል ወገኖች። እዛ እኮ ነው ቅዱስ ጳውሎስ ሁል ጊዜ በማን ደስ ይበላችሁ አለ? በጌታ ደስ ይበላችሁ። ደግሜ እላለሁ በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። አዎ
ምክንያቱም ማግኘትና ማጣት መታመምና መዳን መራብና መጥገብ መታሰርና መፈታት ምንድን ነው? ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ የሚገኝ አምላክ ነው። ሁል ጊዜ በስፍራው የሚገኝ ሀቅ አለ። ሁል ጊዜ በቦታው የሚገኝ እውነት አለ። እሱ ማን ነው ካለን እግዚአብሔር ነው። ወገኖች ጉዳያችን ያልፋል። መከራ የምንለው ፈተና የምንለው ነገር እኮ ያልፋል። እግዚአብሔር በዚች ምድር ላይ የማለፍን ስርዓት አስቀምጧል። የማለፍ ስርዓት ባይቀመጥ ኑሮ ከባድ ነው ወገኖች። ያዘኑት እንዳዘኑ ይቀሩ ነበረ። የተረገጡት እንደተረገጡ ይቀሩ ነበረ። እግዚአብሔር ግን ድንበርን አስቀምጧል። አዎ፣ ስለዚህ ሁሉም ማብቂያ አለው። ሁሉም ገደብ አለው። ገደብ የሌለው መድኃኒዓለም ብቻ ነው። ማብቂያ የሌለው ክርስቶስ ብቻ ነው ወገኖች። ስለዚህ እናመስግን። ይህንን የማጉረምረም ህይወት ዮሐንስ ከልባቸው ይጠርግ ነበረ፣ ሸካራው ይለስልስ እያለ። ምክንያቱም ማጉረምረም እግዚአብሔር ስራ አቁሟል ማለት ነው። ማጉረምረም እግዚአብሔር አይችልም ማለት ነው። ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። እንድናጉረመርም አልተፈቀደልንም። የምናጉረመርም ከሆነ ያለብን መከራ እጥፍ እየሆነ ይመጣል ወገኖች። እስራኤላውያን እኮ 40 ቀን የሚፈጀው መንገድ 40 ዓመት የፈጀባቸው፣ ከ20 ዓመት በላይ የሆነው ህዝብ አልቆ ኢያሱና ካሌብ ብቻ ምድረ ርስትን እስኪወርሱ ድረስ በቃዴስ በርኔ በምድረ በዳው አሸዋ የቀሩበት ምክንያት ምንድን ነው ካል ማጉረምረም ነው። ማጉረምረም ስለዚህ ምስጋና ያሻግራል። ምስጋና ቀናችንን ብሩህ ያደርጋልና የአመስጋኝ ህይወት እንዲኖረን መድኃኔዓለም ይርዳን። ታዲያ ቅዱስ ዮሐንስ የስብከቱ ትልቁ አዝማች ምን ነበረ ካልን፣ መንግሥተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ፣ ንስሐ ግቡ። በተለይ ቅዱስ ዮሐንስ በተነሳበት ዘመን ይሄ የሀብት ስግብግብነት በዝቶ ነበረ። ልታይ ልታይ ባይነት፣ የምቾት ድሎት በዝቶ ነበረ። ስለዚህ ያ የተቆጠረው የቅዱስ ዮሐንስ ህይወት ተራ የሆነው ልብሱ ህይወታቸውን ይወቅስ ነበረ። ዛሬም እኮ ልክ እንደዚህ ሆኖ ወገኖች፣ ከባድ ጊዜ ላይ ያለ ነው። ሰይጣን ነፍሳትን ለማጥመድ ወጥመዱን የዘረጋበት ከባድ ጊዜ ነው። የሰው ልጅ ለእግዚአብሔር ቃል ሳይሆን ለህሊናው ሳይሆን ለምቾቱ የሚገዛበት ጊዜ ነው። የበላይና የበታቹ የማይታወቅበት ግራ የተጋባንበት ዘመን ነው። ተስፋ መቁረጥ በዙፋኑ ላይ ተቀምጦ ዓለምን የሚገዛበት አስጨናቂ ክፉ ዘመን ነው ወገኖች። ስለዚህ በዚህ ክፉ ዘመን ለእኛ የሚያስፈልገው ትልቁ መፍትሄ ምንድን ነው ካልን፣ ንስሐ ነው። ንስሐ እግዚአብሔር ከእኛ የሚፈልገው በደላችንን ኃጢአታችንን ማመን ብቻ ነው ወገኖች። ስለዚህ ምእመናን ንስሐ እንግባ። እግዚአብሔር የሰጠን ትልቁ ዕድል ንስሐ ነው። መልካም ንጉሥና ዕድል ካለፉ ደግሞ አለፉ ይባላል። የተሰጠንን ዕድል የማንጠቀም ከሆነ እግዚአብሔር ይነቅለናል። አያችሁ፣ የዕድሜ አንጓም ይመታል ማለት ነው። አገልጋዮችም ንስሐ እንግባ። ወንጌሉ በተገቢው መንገድ እንዲሮጥ ንስሐ መግባት ያስፈልጋል። ዛሬ እኛ ጥግና ጥግ ሁነን ስለምንታኮስ፣ እርስ በርሳችን ስለምንቆራቆስ ወገኖች፣ ወንጌሉ በተገቢው መንገድ እየሮጠ አይደለም። ስለዚህ አገልጋዮች ንስሐ እንግባ። ሀገራችንም ንስሐ ያስፈልጋታል። ዛሬ የብዙ እናቶች የብዙ ሕፃናት ደም እየፈሰሰ ነው። በሀገራችን ዶሮ እንኳን ሲታረድ እስከ መጨረሻው አይገዘገዝም ማለት በቃ ይባላል። አሁን ግን አንገትን ቀንጥሰው የሚጥሉ ነው የመጡብን ወገኖች። ስለዚህ ንስሐ ያስፈልጋል። ምክንያቱም ደም የፈሰሰበት መሬት ትውልዱ ዋጋ ይከፍላል። ደም የፈሰሰበት መሬት እህል እንኳን እኮ አያበቅልም ወገኖች፣ ቢያንስ 10 ዓመት ይፈልጋል። ምክንያቱም ደም ወደ እግዚአብሔር ይጮኋል። ደም ወደ እግዚአብሔር ይፋረዳል። ደም እያለ የበረከትን ዘመን መጠበቅ የሰላምን ዘመን መጠበቅ ከንቱ ነው። ስለዚህ ንስሐ እንግባ። በአደባባይ የበደልነውን አምላክ በአደባባይ ይቅርታ እንጠይቀው። እግዚአብሔር ለሀገራችን ቅርብ ነው። እግዚአብሔር ለኢትዮጵያ በታሪክ ብቻ
ብቻ የሚታወቅ እንዳይመስላችሁ፣ በኑሮውም ጭምር ይታወቃል። ግን ዛሬ በወሬ ተካ ነው፣ በፖለቲካ ተካ ነው። ስለዚህ የቀደመውን የአባቶቻችንን ዘመን እግዚአብሔር እንዲመልስልን ንስሐ ያስፈልጋል። አዎ የቀደሙቱ ችግር ሲመጣ፣ ጦርነት ረሃብ ሲመጣ፣ ግማሹ ወደ ተራራ ይወጣል፣ ግማሹ ወደ ቤተ ክርስቲያን ይመጣና እግዚኦ መሐረነ ክርስቶስ ይላል። ያኔ መድኃኔዓለም ዘንበል ይላል። ስለዚህ ያኔ ያደረጉትን ዛሬ መድገም እኮ ነው ወገኖቼ። ይህም ለእግዚአብሔር ቀላል ነው ተብሎ ተጽፏል። ስንቱን ጦረኛ ቁም ያለ እኮ ነው መድኃኔዓለም። ስንቱን ነብሰ ገዳይ እየገደለ ከአቅማችን ከችግራችን በላይ በሆነ ስልጣን ያለነው አምላክ እግዚአብሔር ወገኖች። ስለዚህ ከእኛ የሚጠበቀው መመለስ ነው ወገኖች። ንስሐ እንድንገባ መድኃኔዓለም ይርዳን። በንስሐ ተመልሰን መንግሥቱን እንድንወርስ ሐሳባችን ከሐሳቡ መንገዳችን ከመንገዱ የገጠመ የተስተካከለ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን።